ሰላም ሰላም ውዴ ቻናል ተከታታዮች እንዴት ሰነበታችሁ? ሁሉ ጊዜ ስለምትሰጡኝ ብርታትና ድጋፍ ከልብ ያመሰግንኩኝ። ዛሬ ይዤላችሁ የመጣሁት በቤት ውስጥ እንዴት አርገን የሬት ዘይት እናዘጋጃለን የሚል ቪዲዮ ነው። እስከመጨረሻው አብራችሁኝ እንድትከታተሉ እጋብዛለሁ። አስቀድመን ፍሬሽ ሬቱን በደንብ አርገን በማጠብ እንቀርበዋለን። እንዲሁም ከሱ ጋር ምን ተጠቀምበት ኮኮናት ኦይል ወይም ኦሊቭ ኦይል ማለት ነው ወይ የወይራ ዘይት ሁለቱም መሆን ይችላል። እዛ ጋር ደግሞ ያስቀመጥኳት መጨረሻ ላይ የምጠቀምባት ነው የቅባት ማስቀመጫ። እንግዲህ አስቀድሜ ንጹህ ክፍል በመቁረጥ እጠቀምበታለሁ። ምናልባት በስደት ላይ ያለን ስሪላንካዎች ሱቅ ወይ ህንዶች ሱቅ አይጠፋም ይሄ ፍሬሹ የሬት ቅጠል ማለት ነው። እንደምታውቁት ሬት ለብዙ ጤና ጠቃሚ ነው። ለቆዳችን ውበት መጠበቂያ እንዲሁም ለፀጉራችን የረገፈ ፀጉርን የተሰባበረ ፀጉርን የመጠገን ባህሪ አለው። እና ብዙዎቻችን ምናልባት የሬት ዘይትን ላናገኝ እንችላለን። ኮኮናትና የኦሊቭ ኦይል ወይ የወይራ ዘይት ግን ማይገኝበት ቦታ የለም፣ በየቦታው ይገኛል። ስለዚህ በዚህ መልኩ ሰርተን ብንጠቀም ፀጉራችንን ከመርገፍ፣ ከመበላሸት፣ ከመሰባበር፣ ከመሳሳት ልንታደገው እንችላለን ማለት ነው። እንግዲህ እንደምታዩት አስቀድሜ ያዘጋጀሁትን ሬት በትናንሽ መልኩ ቆርጬዋለሁ ወይ ከትፌዋለሁ። እንዲሁም ሬት ፎሮፎርን ይከላከላል። በዚህ መልኩ ከጨረስኩ በኋላ ድስት ያስፈልገኛል። አሁን በድስት ላይ ገለብጣለሁ። በዚህ መልኩ ከገለበጥኩኝ በኋላ ሚዲየም ሙቀት ያለው ወይ መካከለኛ ሙቀት ያለው ጋዝ ጋር በመጣድ ሙቅ እስኪል ጠብቃለሁ። ኮኮናትም እንደምታውቁት ለፀጉራችን እንዲሁም ለቆዳችን ብዙ ጥቅም አለው። የሁለቱ ውህደት ደግሞ ከምንም በላይ ፀጉርን ከመበላሸት ከመሰባበር ያድናል ማለት ነው። አሁን ኮኮናት ቅባቱን አድርጋለሁ። ኮኮናቱ 100% ንጹህ ቢሆን ወይም ናቹራል ቢሆን ጥሩ ነው። ብዙ አይነት ኮኮናት አለ። አሁን የቀረብኩትን ኮኮናት ዘይት ሬቱ ላይ ጨምራለሁ። መጠኑን እንደ አስፈላጊነቱ፣ እኔ ግን ያቺ የቀረብኳትን ሙሉን ኮኮናት አዲስ ነው አልከፈትኩትም፣ እሱን በሙሉ ነው የምጠቀመው። በዚህ መልኩ ከገለበጥኩኝ በኋላ አንድ ላይ አዋህደዋለሁ።
ይሄው እንደምታዩት ኮኮናቱና የሬቱ ቅጠል አብሮ ተዋህዶ እየፈላ ነው። አረፋውስ ከመጨረስ መጠበቅ አለብን። አረፋው እንግዲህ የሬቱ ነው እንደምታውቁት፣ ሬት ውስጡ ጄል አለው ፈሳሽ ነገር። እሱ ከኮኮናት ኦይል ጋር አብሮ ይደባለቃል። በደንብ በመፍላት አለበት። አሁን አረፋው እየቀነሰ ነው። እንግዲህ እንደምታዩት አረፋው አልቆ በዚህ መልኩ ተዋህዷል ያለው። አሁን ጋዛችንን አጥፍተን ትንሽ ቀዝቀዝ እስከሚል እንጠብቅና ዘይቱን አቅርረን እናስቀምጥበት ጠርሙስ ቢሆን ይመረጣል። መክደኛ ያለው ጠርሙስ ጋር እንገለብጣለን። የውኔ ጠርሙስ ቀርብ ያለው መክደኛ ያለው እሱ ጋር ዘይቱን አቀርባለሁ። እንግዲህ እንደምታዩት ከለሩ ራሱ ተቀይሯል፣ የሬቱን ከለር ነው ያዘው እና ሽታው ራሱ ኮኮናቱ ኦልሞስት ጠፍቷል ማለት ይቻላል። በዚህ መልኩ ካረግን በኋላ እስኪ ቀዘቀዝ ጠብቀን አጠቃቀማችን ከ40 ደቂቃ እስከ 1 ሰዓት ጸጉራችን ጋር መቆየት አለበት ተቀብተ ነው። ካልሆነም ማታ ተቀብተን ጠዋት መታጠብ እንችላለን። በዚህ መልኩ በሳምንት አንድ ጊዜ ብንጠቀም ጸጉራችንን መንከባከብ እንችላለን ማለት ነው። እንግዲህ ውድ የቻናል ተከታታዮች ከመጀመሪያው እስከ መጨረሻው አብራችሁን ስለቆያችሁ ከልብ አመሰግናለሁ። መልካም ቀን ተመኘው።